አሁን ላይ ኢትዮጵያ ካፈራቻቸው የኪነ ጥበብ ሰዎች መካከል ተጠቃሽ ናቸው። ከአመታት በፊት እንኳን በጋብቻ መቆራኘት ይቅርና ለአይንም ይጣላሉ ነበር። አርቲስት ሚካኤል ሚሊዮንና አርቲስት ማዓዛ ታከለ ውድ የቻናላችን ቤተሰቦች ለዛሬ የመረጥናቸው ባለ ታሪኮች ሁለቱን ጥበብ ያጣመረቻቸውን ጥንዶች ሚኪና ማዓዛን ነው። እነሆ ብለናል ተከተሉ። ሁለቱም ሀገራችን አሉኝ ከመትላቸው ተወዳጅ አርቲስቶች መካከል ተጠቃሽ ናቸው። በብዛትም ለሀገራቸው ባላቸው መልካም ሐሳብና ፍቅር ብዙዎች ያውቋቸዋል። አርቲስት ሚካኤል ተወልዶ ያደገው አዲስ አበባ ሲሆን በልጅነቱ በተለያየ ምክንያት የተለያየ ሰፈርና ሀገር ኖሯል። እንደውም 11ኛና 12ኛ ክፍል ወላይታ ነበር የተማረው። ከዛም ሐዋሳ መምህራን ኮሌጅ ዲፕሎማውን ይዟል። እናም ለአንድ አመት ማትስና ፊዚክስን አስተምሯል። በትምህርት ቤት በነበረው ቆይታ ተማሪዎች በጣም ስለሚወዱት በስሙ መዝሙር አውጥተውለት ነበር። ከዛም ለትንሽ ጊዜ ወደ ንግዱ ዓለም ገባ። በመጨረሻም የትወና ዓለምን ተቀላቅሏል። ሚኪ ተዋናይ ብቻ ሳይሆን ጻፊና አዘጋጅም ሲሆን እንደውም በማለዳ ኮከቦች ላይ በዳኝነት ሰርቷል። እንዴ አንተውልስ ቀሽም ሚኪም ከባለቤቱ ከማዓዛ ጋር በመሆን ከአምስት አመት በላይ ክብረ አድዋ በሚል በየአመቱ ዝክረ አድዋን በማዘጋጀት ይታወቃል። ሚኪ አሁን ላይ ከፊልሙ ኢንዱስትሪ ራሱን ያገለለ ቢሆንም በርካታ ፊልሞችን ግን ሰርቷል። ከነዛም ውስጥ መንሱት ዳነ ይሄን ልትይኑ ዝድረስ ይመጣሹ አይደለም መነጋገር ያለብን ነገር አለ። አልገባ የወንዶች ጉዳይ በትንሽ ፍቅር እንኳን ቢገባሽ ኖሮ እንደዚህ አታወሪም። አንተ ምገባት ወጥ አትበቃላ። ቆይ ና በእናት ቆይ ስለገተኝ ወርቆሎ ወለሽ ሰው ወለሽ ሙሽታ ወጣት ለናንተ አባት አይል ያጠፋ ነበር። ሼፉ እና ባለ ጉዳዩ ይጠቀሳሉ። ባለቤቱም አዛም ቢሆን ብዙዎች አባይ አባይ በሚለው መዝሙራ ቢያቋትም በቲያትርና በፊልም 24 አመታትን አሳልፋለች። ከዚህም በተጨማሪ በርካታ የሬዲዮና የቴሌቪዥን ድራማዎችን ሰርታለች። ማዓዛ የመጀመሪያ የመድረክ ስራዋ የአልማዝ ቀለበት ሲሆን እስካሁን ከሰራቻቸው ውስጥ ገዳይ ሲያረፋፍድ፣ አይ ለፍታዳሪው ማይ ብቻኛው የገደለን መግደል እንዳስቆም ካውቃለሁ፣ ፍጹም የተወጋ ልብ፣ የአልማዝ ቀለበት፣ ጤዛ፣ አላዛር እና የማይዘነጋ ውለታ የመሳሰሉት ሲሆኑ እረኛዬንም በቅርብ ከሰራቻቸው ተወዳጅ የቲቪ ድራማ መካከል ይገኝበታል። ትምህርት ቤቱን ስንከፋፈትና ስንጠራርግ ጊዜ በኋላ ቀስ ብሎ ማጀርነትን የሚያሳምኑብናል ብለው ሰግተው እኮ ነው ይህንን ሁሉ ነገር ያደረጉ። ማዓዛ ለኪነ ጥበብ በጣም የተሰጠች ተዋናይ ናት። እንደውም በአንድ ወቅት ማስተርስ ለመማር ትመዘገባለች። እናም ትምህርት እስኪጀመር እየተጠባበቀች በነበረበት ወቅት እረኛዬ ላይ እንድትሰራ ትጋበዛለች። በኋላም ትምህርቷና ቀረጻው እኩል ይጀመራል። ይሄኔም ማዓዛ ቅድሚያ የተጠራውበት ይበልጣል ስትል ትምህርቷን ወደ ጎን በመተው ለቀረጻ ደብረ ብርሃን ይዳለች። ማዓዛ ለምትወደው ሙያዋ ደከመኝ ሰለቸኝ ሳትል መክፈል ያለባትን ሁሉ መስዋዕትነት በመክፈል እስካሁን በሙያው ውስጥ አለች። ሚኪና ማዓዛ ስለተገናኙበት አጋጣሚ ሲናገሩ አዲስ አበባ ዩኒቨርሲቲ በኤክስቴንሽን መርሃ ግብር ተማሪዎችን ይቀበል ነበር። ያኔ ማዓዛና ሚኪ ፍላጎታቸው ነበርና ተመዘገቡ። ትምህርት ሲጀምሩ የሁለቱ ስማቸው የመጀመሪያ ፊደል ኤም በመሆኑ አንድ ግሩፕ ይመደባሉ። ነገር ግን ሁለቱም በምንም መስማማትም ሆነ መግባባት የማይችሉና በነገር ሁሉ የሚጣሉ ይሆናሉ። በዚህም ሁኔታ ከሴሚስተር ሴሚስተር ያርፋል። የማዓዛ ጥላቻ ግን እየጨመረ ይመጣል። አምሮ የሚያበሳጨኝ ሁሌም ነው የምናደር ለእኔ ሁሉ ከስሸዋለ እኔ እናቴ ላከችኝ ጨጓራ እንዲላጥ አይደለም ልማር ነው ምናምን ብዬ ሄጄ ከስሼ መጥፎ ግሬድ ሁሉ ተሰጥቶታል። በዛ ምክንያት አብረው በሚማሩበት ጊዜ ላያቸው እንኳንስ በጋብቻ ይህን ሁሉ አመት ይቅርና
ለአንድ ቀን እንኳን በሰላም መዋል የሚችሉ አይመስሉም ነበር። ግን የፈጣሪ ፈቃድ ሆኖ በትዳር 14 ወርቃማ አመታትን እንዳሳለፉ ይናገራሉ። ለካኔ ከሁሉም እሱን ነው መከታተለው። በመጨረሻ ትምርታቸው ማጠቃለያ ላይ ቲያትር እንዲሰሩ ይደረጋሉ። ቲያትሩም Midsummer Night Dream የተሰኘውን ቲያትር ነበር። እና ዋና ገጸ ባህሪው ደግሞ ሚኪና ማዛ ነበሩ። እና ማዛ ስትናገር ያኔ እኔ ባይገባኝም ለካ በውስጤ የተቀበረውን ሐሳብ ነበር ያወጣሁት ትላለች። ኦኬ ነገር ፍቅር የሚባለው ነገር መሆን አለ እፈልግ ቀጠሮ ያዝ እፈልጋለሁ። እናም በመጨረሻ ቲያትሩ ሲያልቅ ማዛ ስሜቷን ለሚኪ ተናግራለች። ሚኪም ነገሩን ሲያወጣና ሲያወርድ ቆይቶ አብረው ለመሆን ይወስናሉ። እናም ቀለበት ያስራሉ። በኋላም እንደተመረቁ በቤተክርስቲያን ስነ ስርዓት ጋብቻቸውን ይፈጽማሉ። አሁን አራት ልጆች ወልደዋል። እነሱም ዘቅዱስ ሚካኤል፣ ምህረት ሚካኤል፣ ብሩክ ሚካኤል እና ያሬድ ሚካኤል ሲሆኑ በጥቂቱም ቢሆን ወደ ፊልሙ ያመዝናሉ። ውድ የጉርኒስ ቤተሰቦች ቅኝታችን እንዴት አያችሁት? ሐሳብ አስተያየታችሁን በኮሜንት ላይ አስቀምጡልን። በሚቀጥለው ደግሞ እንዲሰራ የምትፈልጉት ካለ ጥቆማችሁን ኮሜንት ላይ አስፍሩልን።